ኦኬ፣ አርማፒንግ ቀጥለናል። አሁን ደግሞ ስለ አድ ከለር ሁለተኛውን ምዕራፍ እናወራለን። ኦቨርቪው ዘ ፋክሽን ማፕ ታይፕ ላይ እንዴት አድርገን ከለርን እንደምንሰጥ ዘሆል ማፕ አይተናል። አሁን ደግሞ ፓርት ኦፍ ዘ ማፕ እና ኪ ፖይንቶችን እዚህ ምዕራፍ ሁለት ላይ እናወራለን። ኦኬ፣ ፓርት ኦፍ ዘ ማፕ ስናወራ ከሪጅን ሁለት አይነት እናወራለን። የመረጥናቸው ሪጅን አንድ አይነት ከለር ወይም ዲፍረንት ከለር ቢቀቡ ብለን እናስባለን። አንድ አይነት ከለር ለምሳሌ እዚህ እንደምታዩት ሁሉም ጥቁር ወይም አረንጓዴ፣ ቀይ፣ ጥቁር እና ቢጫ ሆኖ አዲስ አበባ ቢጫ ሆና የተቀባ የምታዩት አለ። ስለዚህ ሁለት አይነት አሁን ሪጅን ላይ ፓርት ኦፍ ስትቀቡ ከፓርቶቹ አንድ አይነት ከለር ወይ ዲፍረንት ከለር። ዘ ሴም ኢዝ ትሩ ፎር ዞንስ፣ አንድ አይነት ሁሉም ቀይ ወይም የተለያየ ከለር ለምሳሌ ጥቁርና ቀይ የአፋር ከዞን ውስጥ አንደኛውን ባለፈው የሰራነውን በዚህ መልክ እንደ ኤግዛምፕል እንሰራዋለን። ስለዚህ ከለር አደራረጋችን ሁለት አይነት ነው ማለት ነው። ናው ኬስቱ ስለዚህ ፎርማት ዘ ፓርት ኦፍ ዘ ስተዲ ማፕ ላይ ዘ ፈርስት ሲቲንግ ያው ዲፋይን ዘ ከለር ኦፍ ዘ ሆል ማፕ ዚስ ኢዝ ቬሪ ኢምፖርታንት። መጀመሪያ ላይ ማፓቹ እንዳለ ከለሩ ምን ይሁን፣ ነጭ እንደሆነ ይቆይ ወይ ግሪ ይሁን ወይ ነው ወይስ ሌላ ከለር። ሰከንድ ምንድነው ዲፋይን ዘ ከለር ኦፍ ዘ ሰብ ዲቪዥን። ስለዚህ ዘ ሆል ማፕ ከለር ከወሰናችሁ በኋላ ሰብ ዲቪዥኖቹ ውስጥ ምን ይሁን፣ ሰብ ዲቪዥን ምን አይነት ይሁን እነዚህን ከወሰናችሁ በኋላ ዘ ሰርድ ምንድን ነው የሚሆነው ስቴፓችሁ። ኦልሬዲ ሁለቱንም ከለር ስለወሰናችሁ ፕሎት ዘ ማፕ፣ ፕሎት ዘ ማፕ። ቅድም እንደነገርኳችሁ ዲፋይን ዘ ከለር ኦፍ ሰብ ዲቪዥን ስናረግ፣ ዲፋይን ስታረጉ ሰብ ዲቪዥናችሁን ሁለት አይነት አፕሮች ሊኖር ይችላል። ዲፋይን ስታረጉ ከለር ሰብ ዲቪዥን ሁለት አይነት አፕሮች ይኖረናል። ሰከንድ ስቴፕ ላይ አፕሮች አንድ አፕሮች አንድ ምንድን ነው የሚሆነው ኢች ሰብ ዲቪዥን ዘ ሴም ከለር ቢኖረው ዊዝ ዘ ሴም ከለር፣ እያንዳንዱ ሰብ ዲቪዥናችን አንድ አይነት ወይ ጥቁር ወይ ቀይ እንዳለ ሁሉ ተመሳሳይ ከለር ቢኖረው ሰብ ዲቪዥናችንን። ሁለተኛው አፕሮች ደግሞ each subdivision with different color, each subdivision with different color ቢሆንስ። እነዚህ ናቸው የምንከተላቸው ስቴፖች ኬስ 2 ላይ part of the study map ስታዩ የምንከተለው እነዚህ ነው። ስለዚህ ከላይ የነበሩትን ኤግዛምፕሎች እንወሰዳቸው። ኤግዛምፕል 1 እንወሰደውና የሪጅን ይሁንና ግን ያው ኬዙን ሰብዲቪዥን እናርገው። ኤግዛምፕል ተመሳሳይ እንዳይሆን ኤግዛምፕል 3 እንበለውና ዊዝ ሪጅን ቦርደር ሰብዲቪዥን እንበለው። ለሰብዲቪዥኖችን እንዳለ ሳይሆን ሰብዲቪዥኖችን ስለዚህ ኤግዛምፕል 3 እንደዛ ይሆናል ማለት ነው። ኦኬ ኤግዛምፕል ፎር ደግሞ ዞንን እንወሰደው። ዞን ዊዝ ወረዳ ቦርደር ሰብዲቪዥን። ስለዚህ ካንትሪ ማፕ ዊዝ ሪጅን ቦርደር ሰብዲቪዥን ስቴፖቹ ፈርስት፣ ሰከንድ፣ አፕሮች 1 አፕሮች 2 ሰርድ ብለናል። ሴም ኢዝ ትሩ ዞን ዊዝ ወረዳ ቦርደር ሰብዲቪዥን ሲሚላር የሆነ ስቴፕ ስለሚከተል ስቴፖቹን ኮፒ ፔስት ብንለውስ ቀጥታ እነዚህን ኮፒ ፔስት ኮፒ ፔስት እንበለው። ኮንትሮል ሲ ኮንትሮል ቪ ማድረግ ነው። ና ፈርስት ስቴፕ ዘ ሆል ማፕ ነው የምናረገው ብያቸዋለሁ። ሰከንድ ስቴፕ ሁለት አፕሮች አለው ሰብዲቪዥናችሁ ናቸው። ከነሱ ውስጥ ሲሚላር ከለር ዲፈረንት ከለር ሰብዲቪዥን። ሰርድ ስቴፕ ላይ ፕሎት ነው የምታረገው። ኤግዛምፕል 2 ላይ እንደዛው ነው። ፈርስት ስቴፕ ዲፋይን ዘ ከለር ኦፍ ዘ ሆል ማፕ፣
ሰከንድ ስቴፕ ዲፋይን ዘ ከለር ኦፍ ሰብዲቪዥን ሁለት አፕሮች አለ ለሱ የመጀመሪያ አፕሮች ሰብዲቪዥን ሲሚላር ሰብዲቪዥን ዲፈረንት ከዛ ፕሎት ኦኬ ዲፋይን ዘ ከለር ኦፍ ዘ ሆል ማፕ ስንሰራ ከዚህ በፊት ስለ ፋንክሽኖች ሳወራችሁ ትዝ ይላችሁ ከሆነ ፓርት ቢ ነገርኳችኋለሁ ፓርቲሽኖችን እንዳለ ለማድረግ እንጠቀምበት ስለዚህ አሁን እኛ ምን እንበለው የዚህ ማይ ከለር እንበለው ደስ ያላችሁን ስመስጠት ይችላልላችሁ ግን አሁን በእኛ ኬዝ ማይ ከለር ብላችሁ አልት ማይነስ ትሉና ሬፕ ቅንፍ ውስጥ አንደር ኮቴሽን ግሪ ከለር እንመረጥና ሪጅን ስንት ናቸው 11 11 ለ11ዱ ግሪ ከለር እንመረጥ ማለት አጠቃላይም ብንጽፎ ይሻላል ሰብዲቪዥናችሁ ማይነስ አርጋችሁ ማስቀመጥ ይችላልላችሁ ለምሳሌ ሁለት ሰብዲቪዥን ሆነ 9 ማለት ይችላልላችሁ ግን አጠቃላይም ብታስቀምጡት ይሻላል ኦኬ ወሰንን ማለት ነው ዋና ከለሩ የካርታው ግሪ ነው የሚሆነው የሰብዲቪዥኖቹ ውስጥ ነው አሁን የሰብዲቪዥኖቹ each subdivision with the same color አሁን ላይ ተጠቀምነውን አሳይመንት እዚህ ጋር መጠቀም አለብን my color ሰብሴት ለመውሰድ ነው ይሄ ስኩዌር ብራኬት ምን እንጠቀመው በነገራችን ላይ ስለዚህ ስኩዌር ብራኬት ታረጉና c concatenate ማለት ነው እንደ ኮለን ነው የሚቆጥረው c 2 4 1 region 2ን region 4ን region 1ን ሳብሴቱ ሰደልኝ ነው ከሪጅኖቹ እንግዲህ 2 4 1 ማን ናቸው የሚለው ማየት ከፈለጋችሁ ሊስቱ ጋር ነው ያለው ሪጅን ኔም ጋር ስትሄዱ አሁን እዚህ ጋር ሊስቱ ጋር ስንሄድ ሰብዲቪዥን ጋር ማለት ነው መጀመሪያ ያያችሁት 2 ማን ነው አፋር 2 4 2 4 ከዛ በኋላ ደግሞ አንድ አዲስ አበባ ማለት ስለዚህ ቤኒሻንጉል ጉሙዝ አፋርና አዲስ አበባ ነው ቁጥሩ ስለዚህ እናንተ መስራት ትፈልኩ ሌላ ክልል ከሆነ እነዛን ቁጥር ማስቀመጥ ነው ማለት ነው እኔ just እንደ example ለዚህ ተጠቀምኩ እንጂ ቁጥራችሁ ነው ቁም ነው ለዚህ ነው እዚህም ጋር መጣ ማለት ነው ስለዚህ my color እነዚህን the same color ስለሆነ ያለው አንድ ላይ 2 4 1ን ካሉት ውስጥ 2 4 1ን አልት ማይነስ ምን ብለህ አርግልናል ነው ብላክ አርግልናለሁ አንደር ኮቴሽን ብላክ ብሉት ሌላ ከለር ከፈለጋችሁ ሬድ ወይ ደግሞ የከለር PDF ፋይላችሁ ላይ ያለው ደስ ያላችሁ መምረጥ ትችላላችሁ ይያችኋለሁ ይሄ ነው ስለዚህ አሁን ፕሎት ብንለው 2 4 1 ን ብላክ አርጎ ሌላውን ግሪ አርጎ ያወጣልናል ማለት ነው ፕሎት ሪጅን ካለር ምን COL እኩል ይሆናል ምን ይሆናል ካለር ማለት ነው ማይ ካለር ማይ ካለርን ኢንተርቨሉት ማይ ካለርን አርግልኝ እንለዋለን ስለዚህ አክቲቬት አድርጓቸው ሁሉንም ራን ራን ስታረጉት ይሰራል ስለዚህ አሁን እነዚህ ብቻ ነው ብላክ ከለር እንዲሆኑ ምናሰው ማለት ስለዚህ ራን አርጉት ከላይ ጀምራችሁ ራን ስታረጓቸው የጻፍናቸውን ኮዶች በሙሉ ይሄን ከለር ይሰጣናል ስለዚህ ፓር ያረኩት 11 ያልኩት ምንድነው ማለት ነው ግሬ ከለር ሁሉንም ነው ይቀበላል ከዛ አዲስ አበባን ቤኒሻንጉልና አፋርን ግን ምን አደረጋቸው ብላክ አረጋቸው ስለዚህ ሰብዲቪዥን ዊዝ ዘ ሴም ከለር አፕሮች 1 ማለት ነው አፕሮች 2 ላይ እነዚህ ሰብዲቪዥን ሆኖ ዲፈረንት ካለር እንዲኖራቸው ፈልግስ ለምሳሌ ማይ ካለር ብዬ አንዱ ብቻ ከሆነ ሁለቱ ለምሳሌ ተመሳሳይ ከሆነ ሲ ብላችሁ ነው የምጽፉት ተመሳሳይ ከሆነ ሁለቱ አንድ ብቻ ከሆነ አንዱን ብቻ ጻፋት በምን በስኩዌር ብራኬት ውስጥ አርጋችሁ አልት ማይነስ ብላችሁ የምትፈልጉትን ካለር ለምሳሌ ሁለት አፋርን ሬድ እናርገው እዚህ ጋር ማይ ካለር አራት አራት ምን እንስጠው ግሪን እናርከው ግሪን ካለር ካለር መምረጥ ትችላላችሁ ያቻለው ደስ ያላችሁን ከፒዲኤፍ ፋይላችሁ ላይ
ማይ ከለር አንድ ምላደርከው እዚህ ጋር ከፒዲኤፍ ፋይሉ ላይ እንደውም ብንመርጠው ለምሳሌ ጎልደን እንበለው ቢጫ ከለር ሁለተኛው ተዘጥላችሁ ከሆነ እንድታስተውላችሁ እንደውም ነግሬያችሁ ነበር ቼክ ዘ ፒዲኤፍ ፋይል ፕሊስ ለዚህ ኬስ ማለት ጎልደን ስለዚህ ከለሮቹ ምን አለ ለየን ዲፈረንት ከለር ሰጠናቸው ማለት ነው ኦኬ እንደሱ ካረጋችሁ በኋላ ፕሎት ማድረግ ነው አሁን ራን ስትሏቸው እዚህ ጋር ሶስቱን ዲፈረንት ከለር አርቆ ያስቀምጥላችኋል ስለዚህ አፕሮች አንድ አፕሮች ሁለት መምረጥ አለባችሁ አፕሮች አንድንም አፕሮች ሁለትንም መንካት አትችሉ መጨረሻ ላይ ነካችሁት ነው ኮንሲደር የሚያደርገው መጨመር ብንፈልግስ ለምሳሌ ማይ ከለር ብዬ ሌላ ሪጅን ብጨምርስ ይጨምራል ዝም ብሎ ለምሳሌ ከሪጅን ውስጥ እንበልና ኮድ ይሄ ነው በጣም ኢንተረስቲንግ ነገር ነው ነገር ስለሰራችሁ እንደገና እንደ አዲስ አሰሩት እዛችሁ ላይ መጨመር ነው አንድ አሁን ሪጅን እንወሰድና ከነዚህ ካሉት ቁጥሮች ደስ ያላችሁ መውሰድ ትችላላችሁ ብያችኋለሁ ለምሳሌ 10 እንወሰድ ምን ከለር እንስጠው ካሉት ከ11ዎች ውስጥ 10ን ወስደን ምን ከለር እንስጠው የለውን አርከው ራን ብለው ይሄንን የለውን አሁን ቀደም ራን ስላላልኩት ራን ብዬ አሁን ፕሎቱን ራን ብለው ምን ይሆናል ቢጫ ያረጋል ሳውዘር ኔሽን ማለት ነው ስለዚህ አድ ያረጋል ማለት ነው ኮዳችሁን ዋና ብያችኋለሁ ይሄ አቴኒ ታይም ራን ስታረጉ የምታገኙት ነው ከጎልድ ዋን ጋር ሲሚላር ሆነች አይደል ስለዚህ ማረም ትችላላችሁ ዳም የለው ከመናረከው ለምን ሌላ ከለር አልሰጠው ደስ የሚለው ይሄ ነው ኮድ በኮድ ስንጠቀም ሪፕሮዲዩሰብል ነው ወግዚህ መጠቀም ይችላል ምን ነው ለዚህ ነው ለምሳሌ ነጭ እናርከው ዋይት ስናረከው እንደምታዩት ዋይት ከለር ቀይሮታል ያያያችሁ መቀየር ይችላልላችሁ ይሄ ነው አድቫንቴጁ ኮድ እዚቹ ይቀያየራችሁ ቼክ ማርክ ይችላል ካልታማችሁ ዋይትን መቅረት ይችላል ለምሳሌ ብላክ ብናረከውስ ካልታ black እንዳርቀዋለን ብቻ decide እስከታረጉ ከሰራችሁ በኋላ once decide ካረጋችሁ ሌሎችን ስራዎች ሲሰሩ ከዚህ ጋር ስለሚያያዝ once decide ካረጋችሁ በኋላ 10 ይበት ቀያይሩት ጥሩ ነው ግን ቀያይራለሁ ካላችሁ at any time ኮድን መቀየርና መስራት ትችላላችሁ ለምሳሌ gray ያለው white ብናረጋው gray ያለውን white አርገን ሌሎቹ እንዳለ ራን አርገን ብናረጋው ይሄው ዋይት አረጋው እዛ ጋር ያሳየዋችሁ ማለት ነው ስለዚህ part of subdivisionዎችን የተለያየ ከለር አርገን እናረጋለን አፕሮች አንድ subdivisionዎችን similar ከለር አርገን ማድረግ እንችላለን ኦኬ ሁለተኛው ወረዳ ነው እንሰደው ይሄን ወረዳ እንሰደው ኦኬ ይሄንን ራን ስትሉት ያው የድሮ ፋይል ስለሚመጣ ነው እዛ ጋር ዙም አውት ያላረኩት ያው መታቆት ነው ሬድ ነበር እሱን ነው የሚሰጠ ሙሉ ከለሩ ማለት ነው ነገር ግን እኛ ሰብ ዲቪዥን ላይ ፈርስት ምን እንደምናረገው ዲፋይን ዘ ከለር ኦፍ ዘ ሆል ማፕ ስለዚህ በዚህ ኬስ ማይ ከለር አልት ማይነስ ሬፕ ሪፕሮዲዩስ ማለት ነው rep rep በቅንፍ ውስጥ አንደር ኮቴሽን ከለሮቹ ግሪ ይሁኑና ማለት እንዳለ ማፑ ግሪ ይሁን ስንት ናቸው የወረዳ ቁጥሮች ትዚላችሁ ከሆነ የዞን ቁጥር ማለት 8 ናቸው ስለዚህ 8 እንላለን ቶታሉን በዝውጡ በተረፈ የሰብዲቪዥናችሁ ማይነስ አርጋችሁ መጻፍም ትችላላችሁ ኦኬ ኢች ሰብዲቪዥን ዊዝ ዘ ሴም ከለር ከፈለጋችሁ ማይ ከለር ስኩዌር ብራኬት ስሪ አርጋችሁ ምን እንበለው ለምሳሌ ሬድ እንበለው ሼድ አርጋችሁ ሺፍት ትምርተ ጥቅስ ትነኩ አንድ ላይ ያደርግላችኋል ማይ ከለር ሌላኛው ሶስትን እንደዚህ አርግልን
እስከ ስምንት ነው ያሉት። ያው አምስትን ሌላ ከለር ስትልም ብንለው ፎር ኢንስታንት ምን ከለር እንበለው? አንደር ኮቴሽን አርገን ምን እንበለው? አይ ዶንት ኖ ብላክሽ ብላክ እንበለው። እንደገና ሶስተኛ መስጠትን ትችላላችሁ። ሁለትን ግን ሶስትና አምስትን ብቻ ሬድ እና ብላክ አልክልኝ ማለት እንችላለን። ከ11 እስከ 18 ካሉት እዚህ ጋር ቁጥሮቹ እንግዲህ ከ11 እስከ 18 ያሉትን አንድ ሁለት ብላችሁ ነው የምትቆጥሩት ማለት ነው። ከ11 እስከ 18 ያሉትን አንድ ሁለት ሶስት ብላችሁ ራሳችሁ ነው ቁጥር የምትሰጣችሁ አኮርዲንግ ቱ ዜር ኦርደር ማለት ነው እንጂ ከ11 እስከ 18 የሚለውን አንጠቀም። ኦሬዲ እሱን ለመከፋፈል ተጠቅመናል። ስለዚህ እዚህ ጋር 1 2 3 4 5 6 እያላችሁ ቁጥሩን መስጠት ራሳችሁ ናችሁ ማለት ነው። ስለዚህ ትችላላችሁ ሂዳችሁ ቼክ አርጉት እንትን ላይ ምንድነው ዳታ ፍሬማችሁ ላይ እንደምታዩት ዳታ ፍሬም ላይ ተቀምጧል። ዳታ ፍሬማችሁ ላይ ይሄ ከዚህ በፊት የሰራነው ነገር ስለሆነ ነው። ካፋር ዞን አንድ ውስጥ አንደኛው ሁለተኛው ሶስተኛ ያለ እስከ 8 መስጠት ትችላላችሁ። እዚህ ጋር ይዋቸው ስማቸው። ስለዚህ እናንተ የምትፈልጉትን የወረዳ ስም ከዞን ስሞቹ አንጻር ቁጥር ሰጣችሁ ያን ቁጥር አሳይን ያደረገውን ቁጥር ተጠቅማችሁ ነው ማለት ነው ከለር የምትሰጡት። ለምሳሌ አሁን በዚህ ኬስ አዳሃር 1 ብሎ ይጀምራል። ከዛ በኋላ 2 3 4 ያለ እስከ አፋር ዞን መጨረሻ ድረስ ሚሊ እስከሚለው ድረስ ይሄዳል። 8 ይወራል ሚሊ ማለት ነው። እንደዚህ እየቆጠራችሁ ነው ስሞቹን የምትሰጡት ቁጥር እንጂ ከዚህ በፊት እንደሰራ ነው ሊስት ላይ ሄደናል ላይ። ስለዚህ ይሄንን እዚህ ጋር ትንሽ ላይ የተስለሚል ኮንፊውዝ እንዳትሆኑ ይችን ነገር በደንብ አስተውሏት። የቁጥር አሰጣጡ ለሌሎችም በዚህ መልክ ነው የምትሄዱት። የዞኖቹን ወረዳ ሊስት አረጉና ቁጥሮቹን ታያላችሁ። የምትፈልጉት ወረዳ ጋር ስትደርሱ ቁጥሩ ስንት እንደሆነ ቼክ ታረጋላችሁ ማለት ነው። ስለዚህ በዚህ መልክ ነው አሁን በእኛ ኬስ 3 እና 5 የሚሆኑትን ያው ላይ እንዳያችሁት ነው ማለት ነው። ከአዳር 1 ጀምሮ እስከ ሚሊ ነው የሚሄደው። ኦኬ አሁን ስለዚህ ሶሪ ለካ ዘሴ የሚለው ላይ ነው የጻፍኩት። ወደ ዲፈረንት ወደ የሚለው ልሰደው ዲፈረንት ወደ የሚለው ወሰደው። አሁን ራን ማለት ማረክ ትችላላችሁ። ፕሎት ከለሩን ምን እናርከው ማይ ከለር ትሉታላችሁ ማለት ነው። እዚህ ጋር ማይ ከለር ነው የምታረጉት ከሳራ ማለት ነው። ራን ስትሉት ለውጡን ታዩታላችሁ። አሁን እዚህ ጋር ሬድ እና ብላክ አድርጎ ሌላውን ፓርት ግሪ አድርጎ ያመጣዋል። ግሪ ነው አይደል ያለው? ግሪ አድርጎ ያመጣዋል ማለት ነው። ሬድ እና ብላክ አድርጎ ፖርሽኖቹን ለይቶ ፕሎት ያደርገዋል ማለት ነው። ስለዚህ ራን ስትሉት ይሄን ይመስላል የሚመጣው። ይሄው ከፋብሎ ታያላችሁ። ግሪ ሪፕሮዲዩስ ሬፕ ያለው ግሪ ስለሆነ ነው። ዋይት ከፈልጋችሁ ዋይት በሉት። ከለሩ መቀየር ከፈልጋችሁ ከለሩ መቀየር ትችላላችሁ። ስለዚህ ሲሚላር ነው። ላይ ከለሩን እየቀያየርኩላ ሳይቻችኋለሁ ሲሚላር ነው። ኦኬ ዘ ሴም ከለር ለመስጠትስ ለምሳሌ ማይ ከለር ዘ ሴም ከለር ለመስጠት ለሁለቱም ሴም ከለር መስጠት ከፈለግን ምንድነው ታረጉት ማለት ነው። ሲ 3 5 ታረጉና ኮንካትኔት አርጋችሁ አልት ማይነስ ታረጉና ከለሩን መስጠት ነው። ሲሚላር ነው። እዚህ ጋር ሬድ እናርገው ለምሳሌ ሁለቱም ጥቁርና ቀይ ሳይሆን ሬድ እንዲሆኑ እናረጋቸው። እዚህ ጋር እንደምታዩት ራን ስንለው
ይህንን ራን በሉት ይቀየራል። ይኸው እንደምታየቱ እዚህ ጋር ተቀይሯል። እዚህ ጋር እንደምታየው ተቀይሯል። ስለዚህ ሲሚላር ከለር ዲፍረንት ከለር እንዲኖራቸው ማድረግ ይቻላል። ሁለቱንም አፕሮቾች አፕላይ ማድረግ ትችላላችሁ። ሶ ዋት ኢዝ ኪ ፖይንት? ኬዝ ዋን ፎርማት ዘ ሆል ማፕ ነው። ኬዝ ሁለት ፎርማት ዘ ፓርት ኦፍ ዘ ማፕ ነው። ፎርማት ዘ ፓርት ኦፍ ዘ ማፕ ሶስት ኢምፖርታንት ስቴፖች አሉት። ከለር ኦፍ ዘ ሆል ማፕ አርኢፒ እንትን ፋንክሽን በመጠቀም ትሰሩታላችሁ። የሰብዲቪዥኖቹንም እንደዚሁ ትሰራላችሁ። ከዛ ፕሎት ዘ ማፕ ታደርጋላ። ሰብዲቪዥን ላይ ሁለት አፕሮች ነው ያለው። ዲቪዥኑን ሲሚላር ከለር ኦር ዲፍረንት ከለር መስጠት ትችላላችሁ ማለት ነው። ስለዚህ ጀነራሊ እነዚህን ስቴፖችን አፕላይ ያደረግ ነው። እነዚህን ስቴፖች አፕላይ ማድረግ ትችላላችሁ። ኦኬ፣ አውትላይናችንን ስናይ አውትላይናችን ላይ እንግዲህ አድ ከለር ነው እንዳለ ቪዲዮን ያልነው። ስቴፓችን ምንድን ነው? አድ ከለር ቱ ዘ ማፕ ይሆንና ኬዝ ዋን ፎርማት ዘ ሆል ስተዲ ማፕ፣ ፎርማት ዘ ፓርት ኦፍ ዘ ስተዲ ማፕ፣ ፓርት ኦፍ ስተዲ ማፕ ላይ ዲፋይን ዘ ከለር ኦፍ ሰብ ዲቪዥን እንዳለ ስቴፕ ዋንን እንጻፍናትም አፕሮች አንድ እና አፕሮች ሁለት እንዳለ ሰርድ ፕሎት ዘ ማፕ እንደምናደርግ ነው። ፈርስት ስቴፕ ዋን እዚህ ጋር ነጠብጣብ ስላላረግንባት አልመጣችም። ኮፒ ሳረጋት እሱን እናደርገዋለን ወደፊት። ስለዚህ ተመሳሳይ አድርገን በዞን ደረጃ በወረዳ ደረጃ እንትን በዞን ደረጃ በሪጅን ደረጃ አድርገን ሰርተናቸዋል። አይ ሆፕ ኢት ኢዝ ቬሪ ክሊር እንዴት አድርጋችሁ ከለር እንደምትሰጡ በደንብ ይገባችሁ ይመስለኛል። ስላያችሁት በጣም አመሰግናለሁ። ታንክ ዩ ቬሪ ማች። ሼር አድርጉት። ሁልጊዜ እንደምላችሁ ኮሜንት አድርጉት፣ ሰብስክራይብ አድርጉ። አመሰግናለሁ።